የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብና ሰራዊት እንደተለመደው በብሔራዊ ዓላማዎቹ ያለውን አንድነትና ጽናት በማጠናከር ሁሉም ከበባዎችና ሴራዎች በጣጥሶ ለመሻገር ትግላቸው አጠናክረው ሊቀጥሉበት እንደሚገባ አሳሰቡ። ዶክተር ደብረጽዮን ገብረ ሚካኤል ነገ የሚከበረውን የገና በዓል አስመልክተው ለህዝቡ ባስተላለፉት መልእክት ጠላቶቻችን የጥፋት ፕሮጀክት ቀርጸው የትግራይን ህዝብ እንደ ህዝብ ለማጥፋት የተቀናጀ ስነልቦናዊና ወታደራዊ ጥቃቶች ቀጥለው በታል ሲሉ ገልጸዋል። ይሁንና በብሔራዊ ዓላማዎቻችን የተመሰረተው የህዝባችን የማይነቀነቅ አንድነት፣ ጽናትና ጀግንነት እንዲሁም የህዝባችን የሰራዊታችን ቅንጅት ይታለፋሉ ተብለው የማይታሰብ ፈተናዎች በማለፍ እነሆ ወደ አዲስ ምዕራፍ ለመሸጋገር በቅተናል ብለዋል። በግላጭ በስውር የተቃጣብን ያሉት የጥፋት ሴራዎች በጣጥሶ በልማት ጎዳና የምትገሰግስ ትግራይ እውን እንደምትሆን አንዳችም ጥርጣሬ እንደሌለ አረጋግጠዋል።